ሰላም ሰላም፣ ጤና ይስጥልኝ ውድ ዲጂታል ወርቅ ተከታታዮች በያላችሁበት ሰላማችሁ ዛ እንዴት ናችሁ? ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። የ12ኛ ክፍል ቻፕተር 3 ፍሉድ መካኒክስ ፓርት 2 ቪዲዮን አብረን እናያለን ማለት ነው። አሁን ቀጥታ ቪዲዮአችንን እንጀምራለን። ፕሬሸር ኢን ፍሉድስ የሚለውን እናያለን በፓርት 2 ቪዲዮአችን ማለት ነው። ስለዚህ አሁን እሺ ፕሬሸር ኢን ፍሉድስ the normal components of a force acting on a surface per unit area is called what normal stress ይባል። አሁን ምን ማለት ነው? the normal components of a force አሁን normal components of a force acting on a surface per unit area is called ምን ይባል? normal stress ይባል። ለምሳሌ ምን ማለት ነው? የሆነ normal component of force ይሄው እዚህ ጋር ይሄ normal component of force አለ። ይሄ ፎርስ እንደምታዩት ይሄ ኖርማል ኮምፖነንት ኦፍ ዘ ፎርስ ነው። ይሄ ፎርስ ከሰርፌሱ ላይ ምን ሲያደርግ ፐርፐንዲኩላር ሆኖ ከኤሪያ በሰርፌስ ኦፍ የሆነ ኦብጀክት ላይ ሲያርፍ የሚፈጠረው የስትረስ ወይም የፕሬሸር አይነት ምን ይባላል? ኖርማል ስትረስ እንለዋለን ነው። ስለዚህ ዘ ታንጀንሻል ኮምፖነንት ኦፍ ኤ ፎርስ አሁን እንደገና ደግሞ ኤንድ ሁለት አይነት እንትን ኮንሰፕት ነው እዚህ ጋር ምን ነው ዘ ታንጀንሻል ኮምፖነንት ኦፍ ታንጀንሻል ኮምፖነንት ማለት ደግሞ ይሄኛው ለኦብጀክቱ ታንጀንት ይሄው ኦብጀክቱ እዚህ ጋር እንደምታዩት እንደዚህ ቁጭ ብሏል። ከዛ ለኦብጀክቱ ምን ሆኖ ታንጀንት ሆኖ የሚፈጠረው አሁን ለኮኦብጀክቱ ታንጀንት አድርገን ለምሳሌ አስዩም ዛት እንደዚህ አይነት የሆነች ቦክስ ነገር አለች ብላችሁ ሰሙና ከዛ ከዚህ ቦክስ ላይ ፎርስ ታንጀንት ለቦክሷ ታንጀንት አድርገን የሆነ ፎርስ አፕላይ ብናደርግ እንደማለት ነው። እሺ ይሄው እዚህ ለምሳሌ እዚህ ጋር ልክ እንደዚህ አድርገን ለቦክሱ ታንጀንት አድርገን ፎርስ አፕላይ ብናደርግ በእንደዚህ አይነት መልኩ የሚፈጠረው የፎርስ አይነት ደግሞ ምን ይባላል? እሺ ኤ ፎርስ አክቲንግ ኦን ኤ ሰርፌስ ፐር ዩኒት ኤሪያ ይሄው የኦብጀክቱ ኤሪያ ይሄው እዚህ ጋር ለኤሪያው እንደዚህ እዚህ ጋር ይሄን ኤሪያውን እንደዛ ብላችሁ አስቡ። ከዛ ኢዝ ኮልድ ምን ይባላል? ኤሽር ስትረስ አስ ሾን ኢን ዘ ሾን ቢሎ ልክ ፊገሩ ላይ እንደምናየው እቺ ምንድነው ይሄ ምንድነው ይሄ ሽር ፎርስ አለ ዘ ሽር ፎርስ ኢዝ አክትድ ታንጀንት ቱ ዘ ሰርፌስስ ፐር ዩኒት ኤሪያ ሶ ዘ ስትረስ ፎርምድ ባይ ዚስ ስቴፕ ኢዝ ናውን አስ ዘ ታንጀንሻል ሶ የስ ዘ ሽር ስትረስ ብለን እንጠራዋለን ማለት ነው። ይሄኛው ታንጀንሻል ቱ ዘ ሰርፌስ ይሄው ፎርስ አሁን አፕላይ የተደረገው ታንጀንት ቱ ዘ ሰርፌስ ነው። ይሄኛው በሁለቱ እንትን አማካይነት የሚፈጠረው ፎርስ ነው። ዘ ፎርስ አክቲንግ ኦን ስሞል ኤሪያ ይሄ ዘ ፎርስ እቺኛው እቺዚሽ ጋር ዘ ፎርስ አክቲንግ ኦን ስሞል ኤሪያ። ለምሳሌ የዚችን ፎርስ ኮምፖነንት ብትጠየቁ ምንድነው የምታረጉት? ፓይታጎርስ ቴርም ትጠቀማላችሁ። ምክንያቱም እዚህ ጋር 90 ዲግሪ ስለሰራ ማለት ሂር ኢዝ ዘ ታንጀንት ፎርስ እዚህ ጋር ያስቀመጥነው ይሄ ኤፍቲ ነው። ስለዚህ ታንጀንት ፎርስ እዚህ ጋር አለ። ከዛ በኋላ ኖርማል ፎርሱን ደግሞ ከፈለጋችሁ እንዲህ ወደ ታችን ማስቀመጥ ትችላላችሁ። ግን ሞስት ፕሮባብሊ እንደዚህ ብታስቀምጡት እሺ ልክ እንደዚህ ከዛ ኖርማል ፎርስ ታንጀንሻል ፎርሱን እንደዚህ ወሰዱት እንብላችሁ አስዩም። ከዛ ልክ ይሄንን ኮምፖነንት ታወጡ ምን ይሆናል ማለት ነው? ዘ ቆይ እንደገና በደንብ አድርጌ ላስቀምጠው እዚህ ጋር ትንሽ እንትን አደረኩት። ይቅርታ ቆይ አሁን ይሄንን እዚህ ጋር ማጥፋት ስለምንችል መልሰን እስክሪፕቶችን እናስተካክለውና ስለዚህ ምን ለማር እዚህ ጋር ታንጀንሻል ፎርሱ ልክ እንደዚህ አለ። ከዛ ልክ ምን አለ ከዚህ ጋር ኖርማል ፎርሱ ፎርስን እንደፈለጋችሁ ማንቀሳቀስ ይችላል ምክንያቱም ቬክተር ኳንቲቲ ስለሆነ ማለት ይሄ ኖርማል ፎርሱ ነው። ከዛ ይሄ ምን ይሆናል ዘ ሪዛልታንት ፎርስ ይሄኛው ምንድነው ኤፍኤን ነው ኖርማል ፎርሱ ነው። ይሄኛው ደግሞ ምንድነው ኤፍቲ ነው ታንጀንሻል ፎርሱ ነው። ስለዚህ የሁለቱ ፎርሶች ድምር ደግሞ ዘ ሰሙ ታንጀንሻል ፎርስ ኢን ዘ ኖርማል ፎርስ ኢዝ ምን ይሆናል ዘ ሪዛልታንት ፎርስ ይሄ ኤፍአር ልትሉት ትችላላችሁ ማለት ኤፍአር ማለት ደግሞ ይሄ ማለት ደግሞ ፓይታጎርስ ቴርም መጠቀም ነው። ግን ብዙ አትጠየቁም ኤፍኤን ስኩዌር ፕላስ ኤፍቲ ስኩዌር ብላችሁ ማስቀመጥ ትችላላችሁ። ግን ብዙ ሞስት ፕሮባብሊ ይህንን ብዙም አትጠየቁም ይህን ችግር የለውም። ስለዚህ አሁን እዚህ ጋር የምትረዱት ነበር ነገር ፊገሩ የሚያሳየን መጽሐፋችሁ ጋር ያለ ፊገር ነው 3.3 ዘ ኖርማል ስትረስ ኦፍ ኤ ፍሉድ ኢለመንት ፎር ፍሉድስ አት ረስት ዘ ሽር ስትረስ ኢዝ ዜሮ። ስለዚህ አሁን የሆነ ረፍታ ላይ ላለ ፍሉድ
شير ستراس مندنو 0 نو ذا شير ستراس از 0 شير ستراس 0 نو اند ذا بريجر از ذا اونلي وات ذا بريجر اكتد اپون ذا فلود ات ريست از وات ذا نورمال ستراس لذلك لمن شير ستراس 0 نو اون شير ستراس 0 نو يلنا شير ستراس اون شير ستراس هي 0 نو شير ستراساتين 0 نو ستراس هي 0 نو سلازي هي 0 ارغاش توسدالاچو كذا نورمال ستراسو كن مندرو ديفرنت فروم 0 نو مالس سلازي ندي ياراغاچو اندرستان ماريج تچلالاچو اون غاز بريجر سناي مندنو غاز بريجر ماشي اون يونا كونتينر لاي غاز تمولتوال كذا كذا يهان غاز بهونا سام اريا بالو اوبجكت من ادرغو بفورس اماكنت بوش ادرغنو هيو اون ينن بدن ይሁት ጠቅላላ አርጎ አንደርስታንድ እንድታደርጉ ስለሚያ ያግዛቸዋል ቢስላሰው ስለዚህ አሁን ኤሪያ አለ ይሄ ኦብጀክት የራሱን የቻለ ኤሪያ አለው ከዛ ፎርስ ልክ ስንገፋው ምን በፎርስ አማካይነት ምን ገፋው ወደ ስለዚህ እዚህ ጋር ያለ ፕሬጀር እዚህ ጋር ያለው ፕሬጀር ቆይ ካለር በቀይር በደንብ የተሻለው ነው ይታያል ቀይ ስለሆነ የመረጥኩት በደንብ አይታያም ይሄው ፕሬጀሩን በደንብ አስተውሉት ይሄን ፕሬጀር ይሁት በደንብ ከዛ ፕሬጀሩ አክት የሚያደርገው ከኦብጀክቱ ምንድነው በሁሉም አቅጣጫ ነው ይሄው እዚህ ጋር ፕሬጀር ፕሬጀር ይሄው እንደምታዩት ሁሉም አቅጣጫ ላይ ግን አክስ ያደርግ ምንድነው perpendicular to the area of the object the pressure force acts perpendicular to the enclosing surface ያ ማለት ምን ማለት ነው force is always act perpendicular to the area ያ ማለት ስለዚህ normal stress የሚፈጠረው ምንድነው force ለarea surface perpendicular ሲሆን ነው ለማለት ነው እሺ pressure is force force per unit ኤሪያ አሁን የኛ እቺኛውን ኮንሰፕት ፕሬጀር ኢን ጋዝ ስላይም ስለምናየው ችግር የለውም ስለዚህ ዘ ፕሬጀር ኢዝ ሜጀር ኦፍ ዘ ሊነር ሞመንተም ኦፍ ዘ ጋዝ ሞለኪል ይለናል እሱ ችግር የለውም እሱን ከዛ ማየት ስለምችል ማለት ግን ፎርስ ማለት አሁን ፕሬጀር ማለት ምን ማለት ነው ፕሬጀር ማለት ፎርስ ኦቨር ኤሪያ ፕሬጀር ሚንስ ማለት ፎርስ ኦቨር ኤሪያ ስለዚህ አሁን ለፎርስ ወለ ባርጉ ፎርስ እንፈልጉ ብትባሉ ፎርስ ማለት ምን ይሆናል ፎርስ which is equal to F ማለት ወይም ፎርስ which is equal to ምን ይሆናል ፕሬጀር ታይምስ ኤሪያ ያ ማለት ምን ማለት ዘ ፕሬጀሩ ይሄን ያክል ነው ኤሪያው ይሄን ያክል ነው ፎርሱን ፈልጉ ብታብላችሁ ፕሮብለም ላይ ቢሰጣችሁ ለማለት ነው እሺ እንቀጥላለን ስለዚህ ኤንድ ኦልሶ ፕሬጀር ኢዝ ግፊት ማለት ፕሬጀር ማለት ግፊት ማለት ነው ኢዝ ዲፋይንድ አስ ዘ ኖርማል ፎርስ ኤግዘርትድ ባይ ኤ ፍሉድ ኦር ኤ ሶሊድ ፐር ዩኒት ኤሪያ ስለዚህ ፕሬጀር ማለት ምን ማለት ነው ከዚህ ከፎርሙላው ላይ ዲፋይንድ እንዳደረግነው ፕሬጀር ማለት ፎርስ ኦቨር ኤሪያ ነው ስለዚህ ወደ ስለዚህ ፕሬጀር which is equal to force over area force per unit area so አሁን እዚህ ጋር ያለችው ዲፊኒሽን ይሄን ነው የሚያወራ ፕሬጀር ኢዝ ዲፋይንድ አስ ዘ ኖርማል ፎርስ ኤግዘርትድ ባይ ኤ ፍሉድ ኦር ወይ ፍሉድ ላይ ሊሆን ይችላል ወይም ደግሞ አሁን ፕሬጀር ግፊት የሚገኘው ከፍሉድም ሊሆን ይችላል ወይም ደግሞ ከሶሊድ ከጠጣርም ሊሆን ይችላል ማለት ፐር ዩኒት ኤሪያ ስለዚህ ፕሬጀር ኢዝ ኢኳል ቱ ፎርስ ኦቨር ኤሪያ if f is the magnitude of the force exerted on the fluid እንበልና ለምሳሌ f ያክል ማግኒቱድ ያለው ፎርስ ከሆነ ፍሉድ ላይ ኤግዘርት ተደረገ ወይም ተግባራዊ ተደረገ ብንል ያ ማለት ምን ማለት ነው f which is equal to የሆነ 10 ኒውተን ሊሆን ይችላል 100 5 2 የፈለጋችሁትን ፎርስ ያክል ማለት ለምሳሌ 10 ኒውተን ቢሆን 5 ቢሆን እያለ 6 ቢሆን እያለ እንደው ዝም ብለን በማግኒቱድ ብናስቀምጥ ለማለት ነው ከዛ ኦር ሶሊድ አት ዘ ፓርቲ አት ኤ ፓርቲኩላር ፖይንት ኦፍ ፖይንት ኤንድ ኤ ኢዝ ዘ ሰርፌስ ኤሪያ ኦፍ ዊች ዘ ፎርስ ኢዝ አፕላይድ አው ኤ ማለት ደግሞ ዘ ሰርፌስ ኤሪያ ዊች ዘ ፎርስ ኢዝ አፕላይድ ያ ማለት ዝም ብሎ እንደው የሆነ ኦብጀክት እንደዚህ ያለ ብላችሁ ብታስቡት ይሄ ኦብጀክት አለ ከዛ ልክ ፎርስ ፐርፐንዲኩላር ሆኖ ለሰርፌስ ኤሪያው ፐርፐንዲኩላር ሆኖ እንደዚህ ያረፈበት ብላችሁ ሰው ከዛ ኤሪያ እንደዚህ ያለው ኦብጀክቱ ከዛ ፎርሱ ያው እዛ የጻፍነው ነው ችግር የለም ስለዚህ the surface area which is the forces applied then the pressure p at this particular point is defined as what the ratio of the force to the contact area over which the forces what applied ይሆናል ማለት እዚህ ጋር over which the forces applied እዚህ ጋር applied ሚል እንጨምርበት applied ይሆናል ማለት ስለዚህ ያረጋችሁ ምን ማድረግ ነው በቀላሉ understand ማድረግ ይቻላል ማለት ስለዚህ the pressure p at the particular point is defined as pressure ማለት ምን ማለት ነው እዚህ በኋላ እንግዲህ pressure ጋር pressure የምታውቁት ምንድነው pressure is the ratio of the force to the contact area over which the force is applied ብላችሁ understand ማድረግ ይችላልላችሁ ማለት ስለዚህ the pressure is and also pressure is what a scalar quantity pressure ምንድነው scalar quantity ነው which have
only magnitude بتنوت direction magnitude بتشالو direction جن يلوم because it is proportional to the magnitude of the force. So if a large force acts on a small area, the pressure is large. هون زيگا بقلالو لمالات يتفلقو pressure is what? Directly proportional to what? Force. But pressure is inversely proportional to inversely proportional to area. هون area سيچامر pressure مني وانا area سيچامر هون area سيچامر pressure يكنسال በተቃራኒው ግን ፎርስ ይጨምር ፕሬጀር ምን ይላል አብሮ ይጨምራል ስለዚህ ዘ ፕሮፖርሽናሊቲ ኮንስታንት አሁን ለምሳሌ በፕሬጀርና በፎርስ መካከለ ያለውን ግንኙነት ለማጥናት ፕሮፖርሽናሊቲ ኮንስታንታችን ማን ይሆናል ኤሪያ ይሆናል ማለት ከዛ በፎርስ በፕሬጀርና በኤሪያ መካከለ ያለውን ግንኙነት ለማጥናት ከፈለግን ደግሞ ፕሮፖርሽናሊቲ ኮንስታንታችን ምን አርገን እንወስዳለን ፎርስን አርገን እንወስዳለን ማለት ስለዚህ ፕሬጀር ማለት ፕሬጀር which is equal to አሁን ፎርስ ኦቨር ኤሪያ ነው ካልኩኝ ለእያንዳንዱ ለየራሳቸው ኢኩዌሽን ማውጣት ይችላሉ ማለት ስለዚህ እዚህ ጋር አሁን ፎርስ ማለት ምን ማለት ይሆናል ፎርስ ማለት እሺ ፎርስ ማለት እሺ ፎርስ ማለት ፎርስ which is equal to አሁን ከዚህ ካንዶ ኢኩዌሽን ነው ፎርስ ማለት ፕሬጀር ታይምስ ኤሪያ ነው yes but area is expressed as area ደግሞ and area which is equal to area minus ምን ይሆናል ፎርስ divided by the pressure ማለት ያርጋችሁ መፈለግ ትችላላችሁ ማለት ስለዚህ the unit of pressure is newtons per square meter አሁን the unit of pressure is newtons per square per meter square in the SI unit system another name for the SI unit of pressure is pascal አሁን አንድ የunit of pressure የpressure unit እንዴት newton per meter square ሚለው ሆነ ሚል ጥያቄ ካነሳችሁ ምንድነው የሚሆን ፕሬጀር ማለት ፎርስ ኦቨር ኤሪያ ነው ብለናል አላ ፕሬጀር ሚንስ ዋት ፎርስ ኦቨር ኤሪያ ነው ሶ ዋት ኢዝ ዘ ሳይን ኦፍ ፎርስ ፎርስ ኢዝ ሃብ ኤ ሳይ ዩኒት ዋት ኒውተን ስለዚህ ኒውተን ዋት ኢዝ ዘ ሳይን ኦፍ ኤሪያ ሜትር ስኩዌር ስለዚህ 1 ኒውተን ፐር ሜትር ስኩዌር ይሆናል ማለት ስለዚህ ኒውተን ፐር ሜትር ስኩዌር አሁን ኤስ አይ ዩኒት አትርሱ ካልኩሌሽን ላይ በጣም ስለሚያግዛችሁ ማለት ስለዚህ so the SI unit of pressure is ምንድን ነው SI unitው ከተባላችሁ ግን ማን ነው ፓስካል and 1 pascal which is equal to 1 newton per meter square አሁን ሰርተን እንዳመጣ ነው 1 pascal ማለት 1 newton per meter square ነው ማለት ነው እሱንም እንዳትረሱ in addition to በተጨማሪ in addition to the pascal there are other units of pressure such as ለምሳሌ ነን ኤስአይ ዋት አር ዘነን ኤስአይ ዘነን ኤስአይ ዩኒት ኦፍ ፕሬሸር ከተባላችሁ አሁን የፕሬሸር ነን ኤስአይ ዩኒት ኤስአይ ዩኒት ያልሆኑ ግን ለመለከ ፕሬሸርን ለመለካት የምንጠቀምባቸው ግን ኤስአይ ዩኒት አይደሉም ዘ ኤስአይ ዩኒት ኦፍ ፕሬሸር ከተባላችሁ ኦንሊ ፓስካል እሺ ኦፍ ፕሬሸር such as ሚሊሜትር ሜርኩሪ ለምሳሌ በሚሊሜትር ሜርኩሪ እንለካለን ሚሊሜትር ኤችጂ ሚንስ ኤችጂ ኤችጂ HG ማለት ምን ማለት ነው? ዘ ኬሚካል ሲምቦል ኦፍ ሜርኩሪ HG ስንል ዘ ኬሚካል ሲምቦል ኦፍ ሜርኩሪ M ሚሊሜትር ማለት በምን ወከል ነው? MM ሚሊሜትር ማለት ነው ይሄ ሚሊሜትር ኦፍ ሜርኩሪ and also tor atmosphere and pounds per እቺ ለእናንተ አዲስ ነች pounds per square meter pounds per square meter ይሄ ደግሞ PSI pounds per square meter with their relation shown as follows ለምሳሌ for example አሁን relationship ሲያወጣ 1 አቶሞስፌር ማለት 1 አቶሞስፌር ማለት 760 ሚሊሜትርስ ኦፍ ሜርኩሪ ማለት ነው which is equal to 1 አቶሞስፌር 760 ሚሊሜትር ኦፍ ሜርኩሪ ጋር እኩል ነው እንደገና ደግሞ ከ760 ቶር ጋር እኩል ነው and also 101.3 ኪሎ ፓስካል ወይም ደግሞ እንደዚህም ማስቀመጥ ይችላል 1 ፖይንት ታረጉና እዚህ ጋር ፖይንት ታረጉና 1 ፖይንት አርጋችሁ 0 1 3 times 10 to the power of 3 sorry 10 to the power of 5 pascal አሁን ካልኩሌሽን ላይ በአብዛኛው እንደውም እንደዚህ በተጠቀሙ ነው የሚመቻችሁ ፓስካል ይሆናል ማለት ነው እንደዚህ ያረጋችሁ መጠቀም ትችላላችሁ ይሄ እንደገና እንግዲህ 1 አቶሞስፌር 760 ሚሊሜትር ኦፍ ሜርኩሪ እኩል ነው 760 ቶር 101.3 ኪሎ ፓስካል እንደገና ደግሞ ከ1.4 ከ14.7 ምን ጋር ፒኤስ ፓውንድስ ፐር ስኩዌር ሜትር ጋር ፒኤስአይ ማለት ምን ማለት ነው ፓውንድስ ፐር ስኩዌር ሜትር ማለት ስለዚህ አሁን 1 አቶሞስፌር በደንብ መያዝ ያለባችሁ 1 አቶሞስፌር ማለት ምናልባት አቶሞስፌሩን ወደ ፓውንድስ ስኩዌር ሜትር ቀይሩ ብትባሉ ከ14.7
باوندس بير سكوير متر غار اكو لمهونون انداترس ايش ليلا دمو عند اتموسفير 760 ملي متر اوف ميركوري مهونون انداترسو 760 تور مهونون بزاو اياوقاچو مال اهون اهون باياناچو كونسبتوچ انا بپارت 1 باياناو كونسبت مسرات يتل عند 3 تياكيوچن انسرالن مالتنو ايش يا مجمرياو تياكي اكزامبل 1 اس ا وومن ووكس هير انتاير ويت از momentarily placed on one of her shoes out የሆነች ልጅ ወይም የሆነች ሴትዮ ይለና በግሯ እየተጓዘች ነው ከዛ her entire weight is ክብረቷን ምን ለማድረግ ሞከረች በአንድ ግሯ ቁማ ለእንትን ለማድረግ ሞከረች ለመቆጣጠር ሞከረች her entire weight is momentarily placed on one of her shoes calculate the pressure exerted on the floor by the shoes if it has an average width 10 cm and average length of 3 cm and the woman's mass is 55 kg አሁን እዚህ ጋር ስታወጡ መጀመሪያ given ታወጣላችሁ given we are given that እሺ given የተሰጠን ለምሳሌ ምን ተሰጥቷናል average width እሺ width which is equal area ለመፈለግ የሚያገለግለም width which is equal to 10 cm እሺ ኩጅ እዚህ ቃል ይሄ ማለት ምን ማለት ነው 10 ሴንቲሜትር ማይነስ 0.1 ሜትር እንደማለት ነው ሜትር ወይም ደግሞ እንዳላዚቲ በሴንቲሜትር ስኩዌር እንትን ብላችሁ ከዛ በኋላ መቀየርም ትችላላችሁ ከዛስ እንደገና end of sole we are given that the length of the ፈርሽ የጫማው እንደገና ርዝመቱ ራሱ ተሰጥቷናል እሱ ደግሞ length which is equal to 30 ሴንቲሜትር which is equal to 0.3 ሜትር ታረጋላችሁ መጀመሪያ ጊቨን ታስቀድማላችሁ ማለት ከዛ በኋላ and the woman's mass is እሺ what is mass ማሷ ደግሞ የሴትዮዋ ክብደት ስንት ነው ይሄ ማሱ ደግሞ ፎርሷን ለማግኘት ምን ተቀምበት ማለት 55 ኪሎ ግራም ስለዚህ የተጠየቀው ምንድነው as a woman walks her entire weight is momentarily placed on her shoes calculate the pressure ስለዚህ we are asked to calculate pressure ስለዚህ pressure ማለት ፕሬጀሩን ፈልጉ ነው አሁን እንግዲህ ስትነሱ እናንተ ግራ ከተጋባችሁ እንኳን ቢያንስ የፕሬጀርን ዲፊኒሽን ስለምታውቁ ፕሬጀር ማለት ፎርስ ኦቨር ኤሪያ ነው ትላላችሁ ከዛ በኋላ አሁን ፎርሱን እንዴት ላገኘው ከዛ ኤሪያውንስ እንዴት ላገኘው ብላችሁ ራሳችሁን ስትጠይቁ ከዚሁ ከጊዜ ጥያቄውን ደጋግማችሁ ስታነቡት ምንድነው ባይምሯችሁ ሐሳቡ ይመጣላችሁ ማለት ነው ስለዚህ መጀመሪያ ጊቨን ከመውጣት መጀመር ነው ይሄ መጻፋችሁ ላይ ያለ ጥያቄ ነው እሺ ወደ ሶሉሽኑ ስንመጣ እሺ አሲሚንግ ዘ ሹዝ ኢዝ ሬክታንጉላር እንበልና ጫማዋ የተሰራው ሬክታንጉላር ሼፕ ይዞ ነው ብለን እንነሳ አሲዩም እናርግና እንግዲህ ማለት እንዲው አሲዩም ባታደርጉ ራሱ 10 ሴንቲሜትር ዊድስ ተሰጥቷና 30 ሴንቲሜትር ሌንግዝ መቼም ሌንግዙና ዊድዙ የተሰጣ ነገር ደግሞ ሬክታንግል መሆን አለበት ብላችሁ ምን ማድረግ አለባችሁ ገስ ማድረግ አለባችሁ ይሄ ልክ እንደዚህ አይነት ቅርጽ ያለው ነው ማለት ነው ባጭሩ ስለዚህ እንደዚህ አሁን እቺኛው ቪድዮዋ እቺ 10 በ30 ሆኖ የተሰራ ሬክታንጉላር ሼፕ ሹዝ ብለን እንነሳሲው ከዛ እሺ ኢዝ ኦብቴንድ ባይ ሪሌሽን ኤሪያ ኦፍ ኢትስ ኳልቱ ሌንግዝ ዊድስ ታይምስ ሌንግዝ አሁን ይሄ ማለት ምን ማለት ነው ኤሪያ ኦፍ ሬክታንግል ማለት የኤሪያ ኦፍ ኤኒ ሬክታንግል ኢዝ ኦልዌስ ጊቨን ባይ ማቴማቲካል ዊድስ ታይምስ ሌንግዝ ስለዚህ 10 ሴንቲሜትር ሲባዛ በ30 ሴንቲሜትር 300 ሴንቲሜትር ስኩዌር ያ ማለት 0.03 ሜትር ስኩዌር ሳይቀየር እንዳልሰራው ግን እናንተም የቀየርኩትን ለምሳሌ ወስዳችሁ 0.1 ሜትር ሲባዛ በ0.3 ሜትር በታረጉ 0.03 ሜትር ስኩዌር ይመጣላችሁ ማለት ኤሪያውን አገኛችሁ እሺ ዘ ፎርስ ኢዝ ኤግዘርትድ ኦን ዘ ፍሎር ኢዝ ዘ ዌት ኦፍ ዘ ውመን which is obtained from the relation አሁን ማስ በሚሰጣችሁ ጊዜ እዚህ ጋር 55 ኪሎ ግራም ተሰጥቷል እናንተ ምን ወይ ይሄ አክሰለሬሽን ዲው ቱ ግራቪቲ ሁሌም መርሳት የለባችሁም ምን ለማድረግ የራሳችንን ክብደት ማለት ዌት ለመፈለግ ማለት ስለዚህ ዘ ፎርስ ኢዝ ኤግዘርትድ ኦን ዘ ፍሎር ኢዝ ዘ ዌት ኦፍ እዚህ ጋር ዌት ለማለት የተፈለገው አሁን ደብሊ እንደዚህ ነው ዌት ሲጻፍ ተሳስቶ ነው እንጂ ዌት መጻፋችሁ ላይ ሲጽፉት ትንሽ የታይፕ ኤረር አለው እንደዚህ አርጋችሁ አስተካክሉት ዌት the weight of the woman which is obtained from the relation ስለዚህ force which is equal to mass times gravity force which is equal to mass times gravity so mass ተሰጥቷል የሴትዮዋ ክብደት 55 ኪሎ ግራም ነው ሲባዛ በ9.8 ሜትር ፐር ሰከንድ ስኩዌር ግን እናንተ given 10 አርጋችሁ ከ10 አርጋችሁ ተጠቀሙ ከተባላችሁ 10 ማድረግ ትችላላችሁ ጥያቄ ነው
سلازي which is equal to 539 نيوتن. now هون وده تتيجك نتيجة لنمتان the pressure is expressed as pressure is equal to force over area 539 نيوتن سيكابل 0.03 متر per second square ستاربوت من يمتا نيوتن per متر square مالت من مالت and نيوتن per and نيوتن per متر square مالت and pascal مونو ندات راسو 1 pascal مالت سلازي which is equivalent to 1 pascal so I am a little bit of a እሺ ታማለሳነን ነው አሁን 1.8 ሲባዛት ወይም 18 ሲባዛት ኪሎ ፓስካል በቃ 18 ኪሎ ፓስካል አመጣናል ብላችሁ ሰው ስለዚህ ይሄንን ነገር ወደ ምን ነው የምንቀይረው ወደ አቶሞስፌር ወደ ቶርና ወደ ሚሊሜትሮ ሜርኩሪ ኤንድ ፒኤስአይ ስለዚህ መጀመሪያ ወደ አቶሞስፌር ምንቀይረው 1 አቶሞስፌር which is equal to 101 አሁን እዚህ ጋር ወደ አቶሞስፌር ለመቀየር መጀመሪያ በተነሱ 1 አቶሞስፌር ማለት 1 አቶሞስፌር ማለት من بلان القدم 101.1.103 كيلو من بلان باسكال معناتنا بلان على سلازي ودا سلازي عند اتموسفير 101.3 كيلو باسكال كهونا ايشي اهو ما ناقون اكس نبلونا اكو نو من يتسطن 18 سيبازا 10 ذا باور اوف 3 من معناتنا كيلو 10 ذا باور اوف ሶሪ ዘምላች 18 ኪሎ ፓስካል ብታረጉት የተሻለ እሺ ቆይ ማጥፋት ስለምንችል 18 እዚህ ጋር 18 ኪሎ ፓስካል ለምን ለመስራት ካልኩሌት ለማድረግ እንዲመቻቹ ስለፈለኩ ነው ስለዚህ 18 ኪሎ ፓስካል ታረጉትና ከዛ ማግኘት ማለት ነው 18 ኪሎ ፓስካል አርጋችሁ ትፈልጉታላችሁ ማለት ስለዚህ እስኪ በመጻፋችሁ መሰረት ስንሄድ to express the pressure in other In other pressure units, we have to use relations in equation 3.3 to convert pressure in Pascal to the other units. Let's say to convert pressure in Pascal to the other unit. I'm the Pascal it has a ton of pressure. What are the units? Let's make a year of a leg. Pressure to the other. That's come to life. Yeah, other means atmospheric pressure. Let's say other means atmospheric pressure. Tor. And the ganadamo millimeter of mercury in the mark. And the ganadamo pounds square per. ሜትር እሺ ከዛ በፕሬጀር ኮንስታንት ታባዛላችሁ ሲባዛ ፕሬጀር ፒ ኮንስታንት ታይምስ ፕሬጀር ኢን ዘ ፎርም ኦፍ ፓስካል ዲቫይደድ ባይ 101.3 ኪሎ ፓስካል ታደርጉታላችሁ ነው እሺ ለምሳሌ ፕሬጀር ኢን ዘ ፎርም ኦፍ ፓስካል ኢዝ ጊቨን አስ ዘ ቫልዩ ኦፍ ዘ ፕሬጀር ኢን ፓስካል ኤንድ ዘ ይሄ ማለት ደግሞ ማለት ይሄኛ ይችኛዋን ሁየር ብሎ እዚህ ጋር አሁን ይቀርታ P Pascal ማለት is the given value of the pressure in Pascal. ያ ማለት 1.8 ወይም 1 point እንደዛ አድርጋችሁ ብትወስዱት ችግር የለውም ሲባ እዛ በ10 ኪሎ ፓስካል ብለን ያመጣ ነው ማለት ካልኩሌት አድርገን ይሄኛው ምን ይባላል pressure in Pascal. Pressure in the other ይሄ which is ይሄኛው required ነው is the value of the pressure in the new system of unit here. The Pascal pressure in the form of Pascal is 1.1 አይታያችሁ የወላይ ላይ የጻፍኩላችሁ ማለት 1.8 ሲባዛ 10 ዘፓወር ኦፍ 1 ኪሎ ፓስካል 0.4 ስለዚህ atmospheric pressure ማለት ምን ማለት ነው 1 atmosphere ሲባዛ pressure in the form of Pascal divided by 101.3 ኪሎ ፓስካል ስለዚህ 1 atmosphere ሲባዛ እዚው ቀደም ከሰራ ነው እዚህ ላይ 1 atmosphere ሲባዛ በ18 ኪሎ ፓስካል divided by 101.3 ኪሎ ፓስካል እንደማድረግ ነው x ለማግኘት ማለት ስለዚህ ስታደርጉት ነሽ ስለዚህ እንደዛ ስታደርጉት ምን ይመጣል አንድ አቶሞስፌር ሲባዛ በ1.8 ሲባዛ በ10 ኪሎ ፓስካል ዲቫይደድ ባይ በ101.3 ኪሎ ፓስካል ታደርጉታላችሁ 0.18 አቶሞስፌር ይመጣል ማለት ነው እሺ አሁን ደግሞ ፕሬጀር ኢን ዘ ፎርም ኦፍ ሚሊሜትር ኦፍ ሜርኩሪ ወደ ሚሊሜትር ኦፍ ሜርኩሪም ለመቀየር ምን ብለና አንድ 700 ሚሊሜትር ኦፍ ሜርኩሪ አሁን እዚህ ጋር የምትይዟት ነገር 760 በቃችንን ካወቃችሁ በጣም ቀላል 760 ሚሊሜትር ኦፍ ሜርኩሪ ማለት ኤም
اتش جي ማለት ይሄ አሁን 760 ሚሊ ሜትር ኦፍ ሜርኩሪ ማለት 101 ቆይ ሳፋሪ ይልጻፈውና እሺ በቀላሉ አንደርስታንድ ታደርጉታላችሁ እሺ ለምሳሌ እዚህ ጋር ለመስራት የፈለገው እንዴት መሰላችሁ ቆይ ተመሳሳይ ከለር ሁሌም ከምንጠቀም እንቀይርና ለምሳሌ እዚህ ጋር ምንድነው ታደርጉት አሁን 760 7 6 0 millimeter of mercury hg simply in the sarus lamfalum kunno 101 نطب 3 كيلو باسكال ماشي so our target is to change 18 كيلو باسكال ود millimeter of mercury مقير ስለዚህ x አናቀው 7 ምን ያክል ምን ማናቀው millimeter of mercury ከስንት ጋር እኮ ነው አንድ ነጥብ 8 ሲባዛ 10 to the power of 3 sorry 1.8 times 10 kilo pascal ጋር እኩል ነው ማለት አሁን እቺን ነው በቃ እሱ cross multiplication እየተጠቀሙ ስለዚህ x እና አምጣችሁ ከዛ እዚህ ጋር cross multiplication እንደዚህ ተጠቀሙ ከዛ ታገኙታላችሁ ማለት x ሲባዛ በ101.3 kilo pascal which is equal to 760 millimeter of mercury times 1.8 ሲባዛ 10 kilo pascal ስታረጉት ከዛ የኤክስን ዋጋ ለማግኘት ሁለቱንም ሳይድ በ101.3 ኪሎ ፓስካል ታካፍሉታላችሁ ኪሎ ፓስካል በኪሎ ፓስካል ይጠፋና ምን ይመጣል 760 ሲባዛ ኤክስ ባጭሩ ኤክስ which is equal to 760 ሚሊሜትር ኦፍ ሜርኩሪ hg ታይምስ በቃ 18 ላድርገው 18 ዲቫይደድ ባይ ለምን ምን ሚል ብቻ ይቀራናል 101.3 ሚሊ ይቀራናል ስለዚህ 760 ለ18 አባስታችሁ ሲካፈል ለ101.3 ታደርጉት 135.04 ሚሊሜትር ኦፍ ሜርኩሪ ሚል መልስ ታገኛላችሁ ማለት ነው እንግዲህ በጣም ረጅም ይሄ ስቴፕ የሄደ ይመስላል ግን ቀላል እሺ አሁንም ቶርስ 760 ቶር ከ101.3 ኪሎ ፓስካል ጋር እኩል ነው ልክ እንደቀድሞ ማለት ስለዚህ 760 ማለት 118 ኪሎ ፓስካልን ወደ ቶር ስትቀይሩት ስንት ይመጣል 135.04 ቶር ለምን 760 ሚሊሜትር ኦፍ ሜርኩሪ እና 760 760 ሚሊሜትር ኦፍ ኤምኤምጂ ከማን ጋር እኩል ስለሆነ ከ760 ቶር ጋር እኩል ስለሆነ ሁለቱ እኩል ናቸው ቶር ጋር እኩል ስለሆነ እነዚህ ሁለቱ እኩል ናቸው ስለዚህ በዚህ መሰረት 135.04 ቶር እና 135.04 ቶር ይመጣል ማለት ነው። እሺ ወደ ምን ስትቀይሩ አሁን ደግሞ ወደ ፓውንድስ ፐር ስኩዌር ሜትር ለመቀየር ደግሞ አንድ እሺ ተበቃኛለች እቺ ችግር የለውም ስለዚህ 101.3 ኪሎ ፓስካል ስንት ነው ያልን ቀደም 14.14 7 ምንድነው ብለናል psi pounds per square meter ነው ብለናል ስለዚህ እቺን ከያዛችሁ ማቀላል ነው ከዛ በኋላ ምንድነው 18 ኪሎ ፓስካልስ ኪሎ ፓስካል አሁን የኛ ታርጌት ምንድነው አወር ታርጌት ኢዝ ቱ ፋይንድ ቱ ቼንጅ 18 ኪሎ ፓስካል ኢንዱ ወደ ምን ወደ pounds per square kilometer አይደል ወደ pounds per ስኩዌር ሜትር ለመቀየር ስለሆነ እንደዚህ አርጋችሁ ስትፈልጉት የኤክስን ዋጋ ባጭሩ እንደዚህ አርጋችሁ ማግኘት ትችላላችሁ ማለት ስለዚህ 14.7 psi times given the given pascal divided by 101.3 kilo pascal which is equal to በቃ ባጭሩ እንዲህ ይመጣል ከዛ ካልኩሌተር መጠቀም ነው ችግር የለው እሺ ቀጥላን example 3.3 እሺ a nile tips exert thermidas pressure when they are hit by hammers because they exert a large force over a small area ለምሳሌ እናንተ እንበልና እንግዲህ ራሳችሁን እንዳናጥ ይቆጠሩት እንደ ካርፔንተር ማለት ነው እና ምን ያደረጋችሁ ነው ሚስማር በእጃችሁ ይዛችሁ ከዛ ሚስማሩን እንጨት ላይ ተከላችሁትና በመዶሻ የሚስማሩን አናት እየመታችሁት ነው አሁን እዚህ ጋር ያለው ኮንሰፕት እንደዛ ነው የሚያወራው the nail tips exert thermidas pressure when they are hit by hammers because they exert a large force over a small area አሁን ምንድነው የሆነች ትንሽ ኤሪያ ላይ ምንድነው በጣም ላርጅ ፎርስ ነው አሁን ኤግዘርት ሚደር ያደረግን ያለ ነው
What force must be exerted on a nail? አሁን የተጠየቀነው ምንድነው? ቀደም እንደነገርኳችሁ what force must be exerted on a nail with a circular tip of ኤሪያው ምንድነው? circular tip ነው 1 mm diameter to create a pressure of 3 times 10 the power of 9 ይቀርታ እዚህ ጋር ስጽፍ ታይፕ ሳደር ተሳስቼ ነው እንጂ እዚህ ጋር 10 the power of 9 ብላችሁ ያዙልኝ። 10 ኃይለ ቁጥር 9 ማለት ነው ለማለት ነው። እሺ ከዛ ኒውተን ፐር ሜትር ስኩዌር ቢሆን ነው። አሁን እዚህ ጋር መጀመሪያ እናንተ ጥያቄውን ከመስራታችሁ በፊት ምንድነው የምታረጉት? which one is given and which one is required? የተሰጠን አሁን ጊቨናችን ምንድነው? a circular tip of diameter of ተሰጣናለች diameter of circular tip 1 እሺ 1 ሚሊ ሜትር አሁን ከፈለጋችሁ እንዳል በሚሊሜትር መጠቀም ትችላላችሁ በማለት በሚሊሜትር ወይ ግን ነገር ግን ወደ ሜትር ብትቀይሩት የተሻለ 0. እሺ 0001 ሶሪ እኛና እቺን 110 አጥፋ 0.001 ሜትር ይሆናል ማለት ነው 0.001 ሜትር 1 ሚሊሜትር ማለት 0.001 ሜትር ነው። እሺ ሌላ አሁን ይሄ ማለት ኤሪያውን ለመፈለግ ያግዘናል ነው። ሌላ ፎርስ ተሰጥቶናል ፕሬዠር which is equal to 3 times 10 the power of ስንት 9 ዋት ኒውተን ፐር ሜትር ዋት ዘ ሳይንት ኦፍ ፕሬዠር ፓስካል። ነገር ግን እዚህ ለአሰራር እንዲመች ተደርጎ በምኑ ተሰጠን ኒውተን ፐር ሜትር ስኩዌር ሆኖ ተሰጠን 3 times 10 the power of 9 ኒውተን ፐር ሜትር ስኩዌር። እሺ ዊ አር አስክድ ቱ ካልኩሌት ዘ ፎርስ ኦፍ ዘ ፎርስ አክትድ ኦን ዘ ናይል ሄድ ማለት ነው። አሁን ከሚስማሩ አናት ላይ ያሳረፍነውን ፎርስ ፈልጉ እየተባለ ነው። ይህንን ነው የተጠየቀ። ስለዚህ ፍሮም ዘ ዲፊኒሽን ኦፍ ፕሬጀር አሁን ፍሮም ዘ ዲፊኒሽን ኦፍ ፕሬጀር ዊ ኖው ዛት ፕሬጀር ዊች ኢዝ ኢኳል ቱ ፎርስ ኦቨር ኤሪያ ዘን ፍሮም ዚስ ኢኩዌሽን ዊ ሶልቭ ፎር ፎርስ። ለፎርስ ምን እናደርጋለን? ሌላ ማቴማቲካል ኢኩዌሽን እናወጣለን ማለት ዘ ፎርስ ኢዝ ጊቨን ባይ ይሄው አሁን እዚህ ጋር ምንም ፕሬጀር ዊች ኢዝ ኢኳል ቱ ፎርስ ኦቨር ኤሪያ አደረግን። ከዛ አወር ታርጌት ኢዝ ቱ ፋይንድ ዘ ቫልዩ ኦፍ ፕሬጀር ይቅርታ ፎርስ። ስለዚህ የፎርስን ዋጋ ስለማናቅ ኤሪያውና ፕሬጀሩ ተሰጥቶናል። ስለዚህ ፎርስ ዊች ኢዝ ኢኳል ቱ እዚህ ጋር ክሮስ መልቲፕሊኬሽን መጠቀም ነው። ከዛ ፎርስ ዊች ኢዝ ኢኳል ቱ ምን ይሆናል? እሺ ፕሬጀር ታይምስ ኤሪያ። ቅድም ለኤሪያውን ብትጠየቁ ፎርሱን ብትጠየቁ እያሉ ኢንዲቪጁዋል ኢኩዌሽን ሳወጣ የነበረው ለዛ ነው። ሂር ዘ ፕሬጀር ኢዝ ጊቨን ኤንድ ዘ ኤሪያ ኦፍ ዘ ኢንድ ኦፍ ዘ ናይል ኢዝ ጊቨን ባይ ኤሪያ ኦፍ ዘ ሰርኩላር ቲፕ ይሄ ማለት ዘ ኤሪያ ኦፍ ዘ ሰርኩላር ቲፕ ዊች ኢዝ ኢኳል ቱ ፓይ ዲ ኦቨር ቱ ስኩዌር ፓይ። አሁን እንዴት እንደዚህ ሆነ ብላችሁ ጥያቄ ብታነሱ ኤሪያ ማለት ምን ማለት ነው? ዘ ኤሪያ ኦፍ ሰርኩላር ቲፕ ኢዝ ኦልዌይስ ፓይ አር ስኩዌር መሆኑን እንዳትረሱ። ዘ ኤሪያ ኦፍ ዘ ሰርኩላር ቲፕ ኢዝ ኦልዌይስ ፓይ አር ስኩዌር አለ። አሁን አሁን የናይሉ ቲፕ እዚህ ጋር የተሰጠን ሰርኩላር ቲፕ ነው ያለው። እንደገና ሬክታንጉላር ቲፕ ነው ከተባላችሁ የሬክታንግልን ኤሪያ ፎርሙላ ነው የምትጠቀሙት ማለት ነው። ስለዚህ ዋት ራዲየስ ኢዝ ጊቨን አስ ራዲየስ ሚኒስ ምን ማለት ነው? ዲያሜትሩ ሃፍ ኦፍ ዲያሜትር አለ። ስለዚህ ዲቫይድድ ባይ ቱ ዘ ሆል ስኩዌር ታደርጉታላችሁ። ስለዚህ ምን ይመጣል? ይሄው ፓይ ኢን ብራኬት ዲ ኦቨር ቱ ዘ ሆል ስኩዌር ወይም ደግሞ ባጭሩ ምን ማለት ነው? ፓይ ዲያሜትር ስኩዌር ዲቫይድድ ባይ ፎር ነው። በቃ የኤሪያ ኦፍ ሰርክል ሁሌም ይሄ ነው በቃ ፎርሙላው። ኤሪያ ኦፍ ሰርክል እንዳትረሱ። ኤሪያ ኦፍ ሰርክል እቺ ነች በቃ ፎርሙላው፣ ፓይ ዲ ስኩዌር ኦቨር ፎር መሆኑን እንዳትረሱ። ሲንስ ዲያሜትር ኦፍ ስኩዌር 1 ሚሊሜትር ዛት ሚንስ 1 ታይምስ 10 ዘ ፓወር ኦፍ ማይነስ 3 ሜትር። እዚህ ጋር ቅድም የፈለኩላችሁ ማለት 0.001 ሜትር ማለት እና 1 ታይምስ 10 ዘ ፓወር ኦፍ ማይነስ 3 ሜትር ማለት ምንድን ነው? ተመሳሳይ ናቸው። እሺ ዘስ ስንቀጥል ናው ኤሪያ ሚንስ ዋት ኤሪያ ኦፍ ስኩዌር ያሁን ኤሪያ ቅድም አስቀምጠናል። ኤሪያ ማለት ፓይ ዲ ስኩዌር ፕሊስ በደንብ ነገሩ እስኪገባችሁ ፎርሙላዎችን ምናምን እየደጋገማችሁ ነው መጻፍ። ኤሪያ ዊች ኢዝ ኢኳል ቱ ፓይ ፓይ ሚኒስ 3.14 ወይም ደግሞ ካልኩሌተር ላይ ሽፍትን ተጭናችሁ ፓይን ስትጫኑ ፓይ ትመጣላችኋለች። ከዛ ፓይ ታይምስ እሺ ለእንትማን ምን አድርጎ ነው እዚህ ጋር አንድን ለሁለት አካፍሏት ነው አይደል? አንድ ሲካፈል ለሁለት ምንድን ነች 0.5 ይመጣል። ከዛ አይደለ ይሄው እንደዛ አርጎት ነው የሰራው። ከዛ ከዚህ ወይም ደግሞ አንድ ስኩዌርን እንዳላዚቲቭ ወስዳችሁ መስራት ይችላል። ስለዚህ 5 ሲባዛት ኢን ዘ ፓወር ኦፍ ማይነስ 4 ሜትር ስኩዌር ኢኩዌሽን ኢዝ ኢኳል 7.85 ታይምስ 10 ዘ ፓወር ኦፍ ማይነስ 7 ሜትር ስኩዌር። አሁን እዚህ ጋር ግራ ከተጋባችሁ ማይነስ 10 ዘ ፓወር ኦፍ 4 ማለት ዘ ሆል ስኩዌር ስታረጉት ማይነስ 4
4 يكرتها ماينس 4 the whole squared سيهون هين سكوير على ربط مني متى 10 the power of ماينس 80 متى لا أو 10 the power of ماينس 80 متى عزي قارمو عمست سكوير سيهون هاي عمست هاي عمست يبادة بسوس نتبع عندارا ستا ربط سابات متو سابات ولموس سنت مسالات هاي عمست يبادة بسوس نتبع عندارا يس سا ولموس وده سابات من نتبع عمست عكابي متى سلاسة سبعة سمنت نتبع مس يبازات إن تفارق ماينس سيس ستاربوت عند إنت ديسمال بليس شفتاربونا سبعة نتبع سن سبعة نتبع سن من تامس يبازات إن تفارق ماينس سبعة متر سكوير يمت على مارس سلاسة فور ناو فور سويتشز كونت بريجر تايمز إيريا سري تايمز آه بريجر أчин نقال سري تايمز إن تفارق ناين نيوتن بير متر سكوير تايمز يامت تانو إيريا هيو فاليو سلاسة إن إيريا يامت تاناس قبة كذا ما جرى شالي عون الزيش قا چن تکنیک بچا ابرن نیات اون 10 ذا پاور اف 9 10 ذا پاور اف 9 تایمز 10 ذا پاور اف ماینس 7 اون ازی بفیت اندزی اینت تک تاوقالاچو اون 10 ذا اون تماساساي بیس کوموت لمثالی ا تایمز 10 ذا پاور اف بی اند مالت نو هيا هی مالت من مالت نو یل نبر 10ኛ ክፍል نو و 10 و 9ኛ ክፍል ላይ Properties of exponent ستمارو من دنبار 10 the power of a plus b مالس نوال من دزي نو مناس كامل سلازي ازي غام آم من دنو منارا غزي شغا غاونو مسارت يهي من يوانا المالس نو 10 تارغا لاشو the power of 9 minus 7 يواننا 10 the power of 9 minus 7 2 سلازي 10 the power of 2 يمتا كازا سوسي بازا بسافات نتو سمنت عم ستارا قدامو سنتي متا ولا خياس وصلنا تبص الدستي مثلاً خياس وصلنا تبص الدستي بعد ذاتين ذا فاروف توس تاربود كذا عند إنترنت شوف تارجاج كلتنا تسوس الدستي بعد ذاتين ذا فاروف سري نيوتن يمتعم على سلالة ذي زريزات شو ذات ذا ماغنيتروف ذا بريجر إز فار غريتر ذا ذا فورس أبليت ذا ريزن إز ذات ذا إيريا أوف ذا تيب أوف ذا نايلز بيري فار سمول سو ذيس إز واي نايلز ذيس إز واي نايلز آر إيزلي هامرد إنتو أوريند كونكريت ይላል በዚህ ምክንያት አሁን ምስማር ለምንድነው ኮንክሪቶችን እና አንጨቶችን በስቶ የሚገባው ካልን ኤሪያው ትንሽ ስለሆነ ነው ኤሪያው ትንሽ የሆነ ነገር ደግሞ ፕሬሸሩ ምንድነው የሚሆን ከፍተኛ ይሆናል ስለዚህ ስራችንን ምንድነው ያቀልልናል ምንም ሳንደክም የፈለግነውን ነገር መብሳት እንችላለን ወይም ማያዝ እንችላለን ማለት ኮንሰፕቱ እሱ ነው ስለዚህ የፓርትቱ ቪዲዮን በዚህ እንጨርሳለን ፕሬሸር ኢን ጋዝስ የሚለውን ደግሞ በፓርሰሪ ቪዲዮ ይጀላችሁ መጣለሁ ስለዚህ ቪዲዮውን እስከመጨረሻው አይታችሁ ከተመቻችሁ Subscribe ሳታደርጉ የምታዩ ልጆች ካላችሁ please Subscribe ያደረጋችሁ እንዲሁም ላይክ ሳታደርጉ የምታዩ ልጆች ካላችሁ please ላይክ ያደረጋችሁላለሁ አመሰግናለሁ ጨርሻለሁ መልካም ጊዜ ቻው